ሄሎ፣ ጤና ይስጥልኝ። እንደምን አሉ? እግዚአብሔር ይመስገን። በእኔ ደረሰ በሌሎች አይደረስ እያልን ነው እና እርስዎ ላይ ምንድን ነው ያጋጠሙት? ምክንያቱም ምናልባት ለየት ያለ አዲስ ያሰራረቅ ስልት ይመስላል። እውነት ነው፣ እውነት ነው። እኔ እንደዚህ አስቤውም አላውቅም፣ ይደረጋልም ብዬ አስቤም አላውቅም። ምንድን ነው ነገር ግን ያው በስልክ ላይ ነው፣ ቴክኖሎጂ ነው። ከውጭ ዕቃ ተላከልሽ በሚል ነው የተላከውን ዕቃ ምስል አሳዩ። የላኪው ግን ወይዘሮ ነጻነት ማ ዝም ብሎ አንድ ሰው ከውጭ ዕቃ ሲልክ ማን ነው ምን አስቦልኝ እንዴት የሚል ነገረው ጥያቄ አላነሱ? በአጋጣሚ እኔም ቤተሰብ አለኝ እዛ። እሺ። እና በፊትም ልጠረጥር አልቻሉ እኮ ቤተሰቦች። አንዳንዴ ሰው ሲያዙ በሌላ በኩል የሚልኩበት አጋጣሚ አለ። እንደዛ ይደርሰኛል። እኔ አሁንም ስማቸው ተጠቅሷል። እነ ከሌ ሌላ ሁሉ ተብሏል። አሁንም እነ ከሌ ሌላ ሁሉት ብለው የቤተሰቦቹን ስም ጠቅሰው ነው እነዚህ ሰዎች እንትን ያደረጉት። ያው አካባቢውን ምኑን ጠቅሰውልኛል። መጀመሪያ እንደ ጓደኝነት ነው የተግባባ ነው። በጓደኝነት ተግባባን፣ ተጻጻፍን። ከዛ በኋላ እዛ አካባቢ ማን ማን አለ የሚለውን በደንብ አጠኑ። ተጠንቶበት የሆነ ነገር ስለሆነ ማለት ነው። ዘመድ እንዳለ ላስብም ምንም ልልም አልቻልኩም። ከአሜሪካን የተባለው ካናዳ፣ ካናዳ፣ ካናዳ። ካናዳ ካሉት ቤተሰቦ ጋር እርሶ አያወሩም ነበር ማለት? እቃ ሲላክም ልክ ያለው የተለያዩ መገናኛዎች አሉ አሁን ኢንተርኔት ላይ እና አታወሩም ነበር ወይስ ይህን እንዳታስቡ አይነት? ይህ አጋጣሚ ደግሞ የሆነው አንዳንዴ ዝም ብለው የሚልኩልኛል። ልክ ሰዎች ተደረሱ በኋላ ወይም ደግሞ እቃ ልንሰጥ ነው ሲሉ በዚህ ሰዓት ታገኛቸው የሚሉ አደዋውላለን እኛ። ከዛም የኛ ሀገር ሰዎችም ሲመጡ እንደዚህ አይነት የምቀበለው አቀባበል አለ። እና እኔ በፍጹም አልጠረጠርኩም። በቃ እንደዚህ አይነት ነገር ነው የመሰለኝ እንጂ እንደዚህ ይሆናል ብዬ በፍጹም የሆነ ውስጤም የለም በቃ። ስለዚህ ምን እቃ ተላከ ተባለ? የተላከው እቃ ላፕቶፕ፣ ስልክ፣ አንዳንድ ነገሮች ናቸው። እነሱን አሳዩ በምስል ማለት ነው። እነዚህ እነዚህ ናቸው የተላኩት። አርብ ዕለት ነው ስም የላኩልኝ ማለት ነው። እና ካርጎ ሆኗል ስምሽን ሙሉ ስምሽን ስልክም ከዚህ በፊት ተቀብለዋል በድንገት ስልኬንም እንትን አሉ እና ይኸው በቃ ካርጎ ሆኗል ብለው ያንን አቀናይተው በምስል አሳዩ። በፍጹም ልጠረጥር አልቻልኩም። በቃ ቀጥታ የኔ እቃ ነው ብዬ ነው ያሰብኩት። ሰኞ ወይም ማክሰኞ ይደወልልሻል ያሉ። ልክ ሰኞ ዕለት ተደወለልኝ። ሄሎ፣ አቤት፣ እከሌ ነው። አዎ፣ እቃዎች ደርሷልና እባክህ እንትን ቤት ድረስ ዴሊቨሪ እናደርጋለን። ለዛ ግን እቃዎች ብዙ ስለሆነ 10,000 ብር በባንክ ያስገብልኝ የሚል ነበረ። ያንን አስር ሺህ ብር ምንም አልተጠራጠርኩም፣ ወዲያው በባንክ አስገባው። ከዛ ስደውል መልሼ ስልክ አይነሳም፣ በሞክር ስልክ አይነሳም። ትንሽ ቆይቶ ስደውል ማነው ከዚህ በፊት ደውዬለት 10,000 ብር አዎ ብዙ ስለሆነ ማወቅ አልቻልም፣ ይቅርታ ይቅርታ የሚል ነበረ። ከዛ በኋላ እንትን አሉ ጠብቂ፣ ዛሬ ይደርስሻል ጠብቂ የሚል ነበር። ከዛ እስከ ማታ ስራዬን ትቼ ጠበቅኩኝ፣ ምንም ነገር የለም። በነጋታው ጠዋት ላይ ስደውል ማክሰኞ የአንቱ ዕቃ ብዙ ስለሆነ የሀገር ውስጥ እንትንም ስለሚያስፈልገው 35,000 ብር አስገቢ የሚል ነበር። ድጋሚ ታክስ ነው? አዎ ድጋሚ መልሼ እና ዛሬ ይደርሳል። አዎ በሚገርም ሁኔታ ግን 10,000 ብሩን ሳስገባ ተጠራጥሬ ነበር። ምንድን ነው ያልኩት፣ ለዚህ ማስረጃ ምን አላቸው የሚል ነበረ። እሱ ከፈለጉ ይሰዱ ካልፈለጉ ምን ያውቁ የለም የዘመድ ሰው ሲለኩ እንደዛ ነው የተላከሉ። ከፈለጉ ይሰዱ ካልፈለጉ ሰውት የሚል ነበረ። በፊትም ይጠረጥራልቻል በፊት የሚገርም ነው። የመጀመሪያው 10,000 ብር ካስገቡ በኋላ አሁን ለሁለተኛ ጊዜ 35,000 ብር በስንት ቀን ልዩነት ነው? ትላንትና ማለት ነው። በስንት ቀን ልዩነት ነው? መጀመሪያ 10,000 ብር አስገቡ፣ የአሁኑ ሰኞ ነው አይደለ? የባለፈው ሰኞ። ሰኞ ዕለት 10,000 ብር ተገባ። ማክሰኞ ዕለት እንደገና 30,000 ብር ተጠየቁ። ባለቤቴን አስቸግሬ እባክህን የመጣጣ ነው ማለት የለበትም ስለው እንዴት ነው ምን ታምኛለህ ሲሉ እንዴ ቦታውን ጠቅሰውልኛል። ከዛ እኔ ምስጥራሱ በዚህ አይደለም የሚላክልኝ ግን
እሱ እንትን አለ። ምናልባት ሰኞ ዕለት ገንዘቡን ካስገቡሎ በኋላ ወደ 35000 ብሩን 10000 ብሩን ሲያስገቡሎ ተጠራጥረው ነበርና 35000 ብሩን ከማስገባቱ በፊት ባለው ሰዓታት ወር ባለው አንድ ቀን ዘመዶቹ ጋር እንዲ አይነት ቃል ከውልኛል ወይ ብለው ለመደወል ወይ ለማጣራት አልሞከሩ? ተቋረጠ። ጥሩ ጥያቄ ነው። አንዳንዴ የሆነ ነገር የሆነ አካል ሲሰጠን ምንድን ብለን ማጣራት ይገባል። በዚህ አይነት መንገድ ብዙ ሰዎች ነው የተበሉት። ማለት ሰዎች ያሉት ይመስለኝ ካናዳም ነው በትክክለኛው። አሁን ለምሳሌ እንደዚህ አይነት ሀገር ላይ የኖርሽ እውነት ካናዳ ላይ ያሉ ሰዎች ከሆኑ እንዲህ ከዚህ ከምስኪን ህዝብ እንዲህ ዋናዎቹ ሌቦች ናቸው ካናዳ ያሉት እንደዛ ከሆነ ይባላል። የመመሳጠር ነገር እኮ እዛ ሰዎች ቃተልኩልሻል ምናምን ብለ ብዙ ነገር ይልኩልሽና እሱን በአምሮ ደረጃ ቃተልኩልኛል ብለሽ ካመንሽ በኋላ ከዚህ ስልክ ይደወልሻል ትባይና እዚህ ያሉት ሰዎቻቸው ደግሞ ስልክ ያስደውላሉ ነው። አሁን የደረሰበት አንድ ነገር ይገባኛል። የደረሰበት ሰው ሆነሽ ያለው እንትና ከውጭ ሆነሽ ይሄ ነገር እስከ ሊታይሽ ይችላል አንቺ ክፍተቱ እንደዚህ ግን ይሄ ነው መጣላጣሪያ። አዎ አሁን እሷ እንዳለችው ልክ አለ አይደል የዋትስአፕ ምን ታውራለህ እንደ ድሮ አይደለም ውጪ ካለ ሰው ጋር ልክ ሀገር ውስጥ እንዲያለ ያህል ነው በደንብ ነው መታወራውና ላፕቶፕንም ያህል ነገር ስልክም ያህል ነገር እዛ ያለ ወንድም እህት ሊሆን ይችላል ሲልክል ለተጠራጠ ለካውን ሷ እንዳለች እኮ ልትሸወር ትችላለች። አንዳንዴ ሳይናገሩ ልክ ሲደርስ ቀው ሊነግሯት ባሉ ይችላል ግን ይሄን የሚያህል ቃል ሲመጣ በመሃል መቼ ነው ላከው መቼ ነው ላክሹ የሚለው ነገር እኮ ከዚህ ሁሉ ነገር ላይ አደጋት ይሄን በቃው ከማናቀው ሰው ሊወደድ አይችልም። እንኳን ማናቀው የምናቀውም ሰው አሁን ይሄን ነገር ሲያረግልን ምናስቦ ነው ምናግኝቶ ነው በሚባልበት ጊዜ ማታቂው ሰው ዝም ብሎ ከመሬት ተነስቶ ላፕቶፕ ስልክ ምናም ምን ሲገባ ምናም ስላለሽ ባክቶሽ እንደምንወጣ ማህረብ ለቀመት ነው ሰው ነው እንጂ ዘመድህ ነው እኮ። አሁን ግን አትሊስት ምን አለ መሰላችሁ እኔ አሁን ይመስለኝ አንተ ውጭ ሆነ ሰይፉ እንደዚህ እንደዚህ ቃል ኮልላል ዘመድህ እንዲ ያለው ቃል ኮልላልና እንዲ እንዲ ያድርግ ተብሎ ሜሴጁ ሲደርሰኝ ላንተ ቢያንስ ላንተ ቴንኪው ብይልክላል እስቲ ማለት ሰላም ጉዞሩ ለጻነት እንደገና አግኝተናቸዋል። እሺ ይሰማል? አሁን ይሰማኛል። ተቋረጣው። እሺ ምናልባት በመሃል ደውለው እንደ ማን ይላከልኝ ምናምን ብለው ለምን አላጣሩም ወይም ደግሞ ለማጣራት ለምን አልሞከሩ? እኔ የኔ ድክመት ነው እነሱ ነው መጀመሪያም ደግሞ አፈራሩ ተፈልክ ሰይ ለኮንት ግዴታ አይለብንም የሚለው እንደገና ለምን ልከው እንደገና እንደዚህ ማስቀየም የሚለው እኔ ጋር መጣ ብዙ ጊዜ እንደዛ ስለሚያደርግልኝ ማለት ነው። ሰዎቹ ግን የት ያሉ ይመስሉታል? አሁን ካናዳ በርግጥም ያዩት ነገር ስልካቸው ቁጥሩ እዛ ያሉ ይመስሉታል? ካናዳ አይመስለኝም። ለምን መሰላችሁ? ከዚህ በኋላ ምን ይሄ 35000 ልክ ሁሉ ቀን ተጠብቋልኩ አጥተኝ ወደስ አሁን ይደርሳችኋል አሁን ይመጣልሻል ይያሉ። ደግሞ የሚገርመው የመጀመሪያው አካውንት ላይ አይደለም ያስገባው ሁለተኛው ሌላ የማጭበርበር አካውንት ይችላል ያ ሲሆን መጠርጠር ነበረብኝ አልደረሳችሁ። ስለዚህ 45000 ብር ማለት ነው ባጠቃላይ 45000 ብር። አዎ ማን ነው ካናዳ ያሉት የርሶ ዘመዶች ጋርም ከዛ በኋላ ደውለው ነገሯቸው? ከዛ በኋላ ስነግር እንጂ ምን ነክቶሽ ነው የሚል ነገር ነው እንትን ያሉት። ለምን እንደዚህ እንትን ስትይ የምትነግሩን ሰው ራሱ እዚህ ቦታ አለ እዚህ ቦታ ሰው አለ እስቲ መጠርጠር ነበረብሽ አንዳንድ ጊዜ እንደዚህ አይነት የማጥበርበር ሁኔታዎች አሉና በቃ እንዲህ ሆኗል ለሌላ ጊዜ ተጠንቀቅ የሚል መልስ ነው የሰጡኝ። ለታቸውን ለሌላ ጊዜ ነገሽ ላይ እርሶ ብቻ አይደሉም ማለት በጣም ብዙ በዚህ አይነት መንገድ በተለይ ከውጭ ነው ይያሉ እንደውም ካርጎ ሁሉ ሲጫን ቪዲዮ ሊልኩላችኋል። ልከውልናል ለኔም እንደዛ ተልኮልኛል ማሳየት ብቻ ባሳየዋችሁ ለኔም የካርጎ ሲም ፕሌኑ ሁሉ አይቀርም የሚመጣበት ሰዎች ይታያሉ ሰዎች ሳይታዩ መቃውና ካርጎ የተደረገው ስሜ የት እንደሚደርስ ከካናዳ አዲስ አበባ በምን ሰዓት እንደሚደርስ ቀኑራ ምናልባት ውጤቱ ይሄ እንዳለ ሆኖ መቼም ጥንቃቄ መውሰድ ካለበት አነሳሱ ላይ ይመስለኛልና ከነዚህ ሰው ወደኋላ መመለስ ካለብኝ መጀመሪያ ትውውቁ ምንድነው ፌስቡክ ይሄ ቴሌግራም ምናምን ነው ከዛ በኋላ ሐሳብ መለወጥ ጀምራችሁ? አዎ ፌስቡክ አንዴ ይጠቅማልም ይጎዳልም። ጓደኛ ሁኝ ብላ ነው ትጽፍልኛለች አታ ፖስት ላይ አቀረበችልኝ ይሻልኩ ለጓደኝነት ነው እንትን ያለው
ከዛ በኋላ ያለው ሂደት እየቀጠለ የመጣ ቴሌግራም ላይ መምጣት አስጀመረ። ኦኬ ሷው ቻናል ነው የምኖረው አለች። ከዛ በኋላ ነው ዘመዳለኛል ሷው የኢትዮጵያ አየር ንብረት ምን አይነት ነው መምጣት ፈልጋለሁ ዲሰምበር 17 ሁሉ ገባለሁ ነው ያለች። እንጓደኛለኝ ከሱ ጋር አብረን እንመጣለን ነው ያለች። ፍሬድሪክ ዌስት ልካለው ምንም አልጠረጠርኩም ማንም ይለት እንደዛ 35000 አስገብቼ ቁጭ ብዬ እየጠበኩ ስልክ ማንሳት ሰው በቃ ብሩ ሲገባ ስልክ ማንሳት። ግን አሁን ሁለት ማስረጃ አለው ታው በባንኩ ላይ አሁን የተላከበት አካውንት ነበር እነዚህ ነገሮች ይዘው ለምን ለፖሊስ አላመለከቱ? ፖሊስ አመልክቻለሁ እኔም ብታሳለን ጓደኛዬም በጣም ብዙ ሰው እንደዚህ ተሰውዷል ነው የተባለው። በዛም ሳይሆን ሌላውም በእኛ ይብቃ ሌላ ማስተማሪያ እንዲሆን ብለን አሁን በፖሊስ ክፍል እያደረኩ ነው እንትን እያልኩ። ገንዘብ ገቢ ያደረጋችሁበት አድራሻ አለ? አዎ ገንዘብ የላክንበት ከፍተኛውን የላክሽበት ብለውኝ እኔ ከፍተኛውን የላኩበት አንድ ቦታ ነው። 10,000 ደግሞ የላኩት ሌላ ቦታ ነው። 35,000 የላኩት በሌላ ቦታ ነው። በዛ ከፍተኛ ባስገባሽበት ፖሊስ ጣቢያ ዘምሪ ብለውኝ በዛ ዘምሪ ያለው። አሁን ቁጭ ብለው በሰው ላይ መበልጸግ የሚፈልጉ ብዙ ሰዎች አሉ። የማጭበርበሪያው መንገድ ይለያያል በየጊዜው። አንዱ ይሄ ነው አሁን ሰሞኑን ደሞ የተጀመረው ቃልክ ያለው እና እንደው በዚህ አጋጣሚ እንዳዲስ ለሚላክላቸው ሰዎች እዚህ ጋር ነው የተጭበረበርኩትና እቺ እንዳታረጉ የሚሉት ነገር አለ? አዎ እኔም ብለዋለኝ ቢያንስ ስልክ ይደውሉ ከዛ ቦታ የሚልኩትን ይደውሉ። የኔን ብቻ ሳይሆን ልካችኋል ብዬ መጠየቅ ያለብኝ እነሱም ልክ ሲልኩ እንዲህ እንዲህ ልከናል ይሄ ሰውዬ ነው ብለው ከነ ማስረጃው ያቀርቡልን እና ጥንቃቄ አድርገን ከዚህ በኋላ ላለው ብንቀበልና በአግባብ ብንጠቀም ጥሩ ነው ያስባሉ። ከልብ አመሰግናለሁ ወይዘሮ ነጻነት በእኔ የደረሰ በሌላ የደረሰ ብለው ስለደወሉልን እና የደረሰበትን ስለነገሩን ከልብ እናመሰግናለን። ወደፊት በሕግ አግባብ ሄዳችሁ ያጡትን ወይም ደግሞ የተጭበረበሩትን ገንዘቡን ያገኛሉ ብለን ተስፋ እናደርጋለን። መልካም ቀን። እሺ እኔም አመሰግናለሁ። መልካም